ሰላም ሰላም እንዴት አላችሁ ኢትዮ ኢንፎ ሚዲያ ተከታታዮቻችን አዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ በቀደምለት በሞተር ሳይክሎች ላይ ሙሉ ለሙሉ ሊደረግ ያሰላለው ገዳ ከተናገሩ በኋላ ከተማ ውስጥ የሚንቀሳቀሰው የትኛው ሞተር ሳይክል የ15 ቀን የልምምድ ጊዜ ሰዎች ራሳቸው የራሳቸውን ንብረት የበሰበሰቡበት ከከተማ የሚያወጡበት ጊዜ ሰጥተናል ከሰኔ 30 እና ከሰኔ 30 በኋላ ሙሉ በሙሉ ሞተር ሳይክል በከተማ ደረጃ እንዳይንቀሳቀስ እናደርጋለን አዲስ አበባ ውስጥ ያሉ ሞተረኞችን ለማናገር ሞክረን ነበር ይህ እገዳ በነሱ በህይወታቸው ላይ በሰራቸው ላይ ሊያመጣ የሚችለውን ተጽዕኖ እንዲያስረዱንና ይሄ ነገር እንደው ሙሉ ለሙሉ መደረግስ ለምን አስፈልገ የሚለውን ከነሱ እይታ ከሞተረኞቹ ህይወታቸውን በዚህ በሞተር ስራ ላይ ስለሚገፉ ሰዎች የነሱን እይታ የነሱን ጉዳይ ዳሰን ነበር ከተማዋ ላይ ተዘዋውረን ሞተረኞችን ፈልገን ይሄን ነገር እንዲያስረዱን እነት ይሄ ነገር ሙሉ ለሙሉ ገደው ምን ያህል ጎዳቸዋል እንደዚህስ መሆን ነበርበት ወይ ሌላ አማራጭ አለ ወይ ሌላ አማራጭ ሆኑ ሊደረጉ የሚችሉ ጉዳዮች አሉ ወይ ብለን አነጋግረናቸው ያንን ነው ይዘንላችሁ የቀረብነውና አስተያየታችሁን በኮሜንት ሴክሽን ላይ ጻፉ ተወያዩበት በተረፈ እናመሰግናለን ስለምታዳምጡን መልካም ጊዜ ስሜ መንግስቱ አማረ ባላለሁ እና ስለ ሞተር ጉዳይ አሁን ሞተር እኛ ለንቀየር ብለን አላማ አዘጋጅተን ነው ገዛነው ገባ እና ተበድረን ምምረን ገዛን ገዝተን ደግሞ እኛ አላማ ለማሳካት ቆይታለን ያለነው ግን በአንዳንድ ሰዎች የተነሳ ሞተር ይቁም ብሎ አግዷል በሌብነት ብሎ አዎ በአንዳንድ ወንጀለኛ ሰዎች ይቁም ብሎ አግዷል ይሁን እንጂ ይሁን ሰው ቢያንስ ከ30 ሺህ እስከ 40 ሺህ ያለ ሞተረኛ 10 ሰው ሌባ ቢኖር ነው 20 ሰው ቢኖር ነው ገባ ይሁን ሰው ግን ሌባ ተብሎ ከመታገዱ በስተቀር በጣም በየከፋ ነውኛ ስንት ብር ነው የገዛው ሞተር እኔ የገዛው 90 ሺህ ብር ነው መቼ ነው የገዛው አመት አልሞላው ስለዚህ እዳ አለ ተበደረ ነው የገዛው ይሄን እዳ ሳላወጣው ግን ይቆም የተባለ ነው ለሌብነት ብለው ነው አሁን ይቆም ያለው ለኮ ለሌብነት በሞተር ብቻ አይደለም ይዘርፈው በርግጥ በሞተር ይዘርፋል የመኪናም ይዘር ሌባ አለ ስለዚህ አሁን ይሄ ማህበር ሰጥቶ እንድንሰራ ነው እንጂ እንዲጠፋ ለምን ያደርገናል ቤተሰብ እኔ ሚስት አለኝ ገና ለወደፊት ዳር ለልጅ ለመውለድ ነው የማስበው እቁጥዬ ለመቀየር ነው ፈልገው ግን ከዚህ በዚህ ሁለት ቀን ራሱ ሞራሌ እየተቋረጠ ነው ያለው ለምን እንደዚህ ይደረጋል እንደ መፍትሄ የሚወስደው አሁን እኛ እዚህ ጋር 30 20 ሆነን ኖራለና እየሰራን ያለ ነው በዚህ አካባቢ ባለው በክፍለ ከተማው ፖሊስ መታወቂያ ተሰጥቶን እንድንሰራ ወይ ደግሞ ፖሊስ ወስዶ አርጎ ግብር እየከፈል ህጋዊ ሆነን እንድንሰራ ወይ ደግሞ እስከ 12 ሰዓት ሰርተን አንድ ሰዓት ሲሆን በጊዜ እንድንገባ ካልሆነ ሰፊ እርምጃ እንዲወሰድብን ቢደረግ ለኔ ጥሩ ይመስለኛል መጥፋቱ በጣም ችግር ውስጥ ነው የሚከተን ስለ ሁሉም ሰው ማለት ነው እንዳይሰራ እየተደረገ ያለው አካውን በፊት አሁን ወንጀል ቢሰሩ ትንሽ ሰው ነው ግን አሁን ደግሞ የሞተር ሲቆም ይሄ ሁሉ ሞተር እንዳለ ሁሉ ሰው ወንጀልነት ነው የሚቀጥለው ገባ እንደዚህ ብዬ አሳመረ ለጋ እኔ ስሜ መልበሳ አዲስ እባላለሁ ስታም ሰራ ሞተር ይሰራኝ አመት ከስድስት ወር ሆነኛል እና ሞተር አሁን የሚባለው በከተማችን አስተዳደር ምክንያት ሞተር ይጥፋ እየተባለ ነው እኔ አዎ በየብነት ምክንያት እርግጥ ሞተረኛ ማንኛውም ሰው ሁሉም ትክክለኛ የሚሰራ አለ ብሎ አይወሰንም በዛ ልክ ደግሞ አንዳንዶቹ መጥፎ ነገር የሚሰሩ አሉ እነሱ ደግሞ የሚሰሩትን ደግሞ ከፍተኛ እርምጃ ቁጥጥር አድርጎ መንግስት ለሚያስፈልገው ነገር እርምጃ መውሰድ ሲገባው አንድ ሰው ባጠፋ ወይም ደግሞ አንድ ዛፍ እንዴት አንድ ዛፍ ተጨፈጨፋ ስለዚህ አይጥ በበላ ደዋ ተመታ ነው ለምን እንደዚህ ሆናል አንድ ሰው ካጠፋ በወቅቱ ህጋዊ ሆኖ እንዲሰራ ወይም ደግሞ የተለያዩ የድርሻ አካሎችን በማስተማራት ሞተረኞችን ሁሉ መያዝ ይችላል ማለት ነው ወይም ደግሞ ታርጋ የሌላቸውም እንደዚህ ሲቀጥል ታርጋ የሌላቸውን ከፍተኛ ቁጥጥር በማድረግ ማንኛውም ቦታ በምስራቅም በደቡብም በአራቱም አቅጣጫዎች በሚሄዱበት ሁሉ በሙሉ ማንኛውም ሰው እንዲይዛቸው ማድረግ ቤት ክራይ ከፍላለሁ በቤት ክራይ 400 ብር ከፍላለሁ በወር እዛ ደግሞ ሲቀጥል ደግሞ ቆብ እጥላለሁ ቆብ ደግሞ እኔ እየሰራው ነው የምከፍለው ስለዚህ ቆቡን ደግሞ ለመክፈል ደግሞ እኔ መስራት አለብኝ የግዴታ መስራት አለብኝ ካልሰራው ደግሞ እንጀራ የለኝም ስለዚህ አንድ ሰው ደግሞ ሌብነት ለማጥፋት ደግሞ ተደራጅቶ ማሰራት ይቻላል ሌብነት እንዲጠፋ ከተፈለገ ከፍተኛ ርብርብ እያደረጉ የፖሊስ አካላቶችም የመንግስት አካላቶችም ከፍተኛ ርብርብ እያደረጉ ይሄን ማጥፋት ይቻላል ነገር ግን እኔ ሞተረኛ በሙሉ ጨራሽ ይጠፋል ማለት አይቻለም
እኛም ቢሆን ሞተረኞችን በሙሉ በግ እንሰጥበት አጋጣሚ ሊኖር ይችላል እንግዲህ ከኛም ያውቀንም ከየር ማለት ነው እኛ ደግሞ ማለት እኛ ምንም ነገር ምናቀው ነገር የለም ደም ከኛ ጋር ስለማይቆሙ ሌቦቹ ደግሞ የሚታወቁት ምናልባት ከተነሱ ማታ ላይ ነው የሚነሱት ቀን ላይ እነሱ ይችላሉ እነሱ ደግሞ ብለው የሚያስቡት ደግሞ ማታ ለመስራት ስከሆነ ድረስ ቀን ላይ ታኝተው ይውላሉ እኛ ደግሞ ምናቀው ነገር ታሪክ የለም ስለዚህ እኛ ሰርተን ደግሞ ምን ገባ ቀን ላይ ነው ቀን ሰርተን ከገባን ደግሞ ማታ ደግሞ እኛ ወደ ምኝታ ስንገባ እነሱ ደግሞ ዘረፋል ያረጉ ይችላሉ ለከንቲባው ማስተላለፍ የምፈልገው ቢያንስ ሞተረኞቹ ተደራጅተው ኮድ 3 ማረገ ወይም ደግሞ ኮድ 2 በነበረው እንዳል ባለበት አማራም አማራ ሚለው ኦሮሞ ሚለው አዲስ አበባ ሚለው ኮድ 3ም የሆነው የሆነ ግብር እንደ ታክስ ወይም ደግሞ በአመት ግብር እየተከፈለ 1000 2000 ደረሰብን እያንዳንዱ እንደ ግብር እየተከፈለ እዛም በኋላ ሰላማችን አግንተን ህጋዊ ሆነን እንድንሰራ ነው ማስተላልፈው መልእክት ይሞተር ይቆማል ማለት ግን እንደገና የበዛ ሌባን ማበረካከትና ወይም ደግሞ የወንጀላን ማብዛት ነው እንጂ የሚሆነው እንደገን ጭራሽ ወንጀለኛ ወይም ደግሞ ሌብነትን እንቀንሰው አይገባም የምትተዳደረው ይሄ ነው በቃ ሞተር ሰርች ነው ምንም ስራ የለኝም ሌላ የመንግስት ሰራተኛ አይደለሁም ወይም ደግሞ ሌላ የግል ስራ የለኝም የምትተዳደረው የግል የምሰራው ወይ የቤት ክራይም የምከፍል 400 ብር የምከፍል በቆብም የምጥለው እንዲሁም ደግሞ ቤተሰቦችን እህቶችንም ማገዛቸው ትምርትም በትምርት ገበታ ላይ ያሉ ወንድሞች እህቶችም እነሱን ደግሞ ማገዛቸው እነሱንም ደግሞ ማገዛቸው ኢንሰርች ነው አይን ደግሞ ካልሰራው እህቶች ወይም ወንድሞች ደግሞ የተለያየ ወደ ተለያየ በሽታዎች ሊጋለጡ ይችላል ወይ ጎዳና ተዳዳሪ ሊሆኑ ይችላሉ ስለዚህ ለኢትዮጵያም ደግሞ ከፍተኛ መጥፎ ነገር ሊደርስ ይችላል ለምን የጎዳና ተዳዳሪ ሲሆን አው ስራ አጥ ይሆናል ከዛም በኋላ ደግሞ እኛም ደግሞ መጥፎ ነገር እንሰራለን ስለዚህ ስለዚህ ማስተላለፍ እንፈልገው ተደራጅተን እኛ ህጋዊ ሆነን እንሰራ ኮድ 3 አድርገን ወይም ደግሞ ኮድ 3 ካይሆን ባልሆነ ኮድ 2 አድርጎ በተለያዩ ግብር እንደ ታክሲዎች እንደ ታክሲው ከፍለን እንድንሰራ ሰላማችንን ማግንተን ኤሊመንታቸው ሁለቱንም ኤሊመንት አሟልተን እንድንሰራ ብዬ ነው ማስተላለፍ ለአዲስ አበባ ከንቲባ አስተላልፈው ሞተረኛ አቁም ማለት ኢትዮጵያን ማውደም ስለዚህ እኔ የምለው ነገር ኮድ 2 እንዳለ እንደ ቦሎ እንደ ሶስተኛ ወገን ወጥቶለት በዛ ልክ ግብር መክፈል ከግብሩም ቅጣት ቢኖረው እና ደግሞ እንዳማራጭነት ደግሞ ካምፓኒውን በቃ ማስቆም ካም በኋላ ሞተር ይበዛል ከተባለ ካም በኋላ ሞተር አታስመጣ በቃ ኢትዮጵያ ምታረግበት የለም ማለት ነው ስንት አመት ሰራ አንተ ሞተር አኔ ብዙም አመት አንድ አራት አመት ብሆን ነው ብዙ አልቆየው ምን ሞተር ሙሉ በሙሉ በሱ ነው ሌላ ስራ የለኝም እና አሁን ደግሞ አንድ ሌባ በሰረቀው አንተ 3000 ምናምን ሞተረኛ አቁም ሲባል ምን ይባላል 30000 እሺ 30000 ሞተረኛ አቁም ትለዋለህ እና ምን ሰርቶ ይብላ ደሃው ይሙት እኔ መቼስ አንተ ሰርተህ ገብተህ ስትበላ እኔ ጾሜን አላደር እና ስለዚህ መስተዳደሩ ይሄን ነገር አይቶ ስለዚህ ምን መፍትሄ አሁን አንተ ምትለው እንደ መፍትሄ የምለው እኔ ኮድ 2 እንዳለ ኮድ 3 አሰርጥም ካለ እንደ መፍትሄ ኮድ 2ቱን ግብር ማስከፈል ነው በግብር እንደ ወሎ ተወስዶ እንደ ሶስተኛ ወገን በአመት እንደምትገብረው መንግስት አውቆት ካልሆነ ደግሞ ይሄው 10 ክፍለ ከተማ ነው ያለ በ10ን ክፍለ ከተማ በየፖሊስ ጣቢያ ማደራጀት ነው ፖሊሶች አሉ ሌላም ኃይል ካልሆነ ደግሞ ሚሰርቃል የተባለውን ተባብሮ ማጋለጥ ነው ሁሉም ያጋልጣል እኔ እንጀራዬ እየተዘጋ ዝም አልልም አጋልጣለሁ ማንንም ይሁን ማንንም ማለት እንጀራዬን ስለሚዘጋብኝ አጋልጣለሁ ሁሉም አንዱ ሞተረኛ በሰረቀው አንዱ ሞተረኛ መሰረቀ ደሞ 2000 ብር የሚሉት ነገር ቢያስቆምልን ደስ ይለን እኛ ሪከርድ ይሆነብን አንድ ሞተረኛ አንዴ ሲቀጣ 2000 ብር ይከፍላል በዛም ልክ ደሞ ሙስና አለ አንተ 2000 ብር ከመቀር ለእንትኑ ታበላል እና ታዲያ ይሄንን እንዴት እንስራኝ ዳ ቤቱ ጋር ይለወጥ 2000 ብር ትቀጣለ ከዛ ደሞ ስትል 4000 ብር ይሆነባል ስትል 6000 ብር ይሆነባል ከሚሆን አንተ ግላው ያርገ በቃ መንግስት የሚያቀው አርጎ እኛ አደራጁን ነው ምን ታክስ ከፍላችሁ በቃ እንከፍላለን ሌባም ከሆነ እኛ እናጋለጣለን አለ ስለዚህ ታውቃችሁ መስራት እንደ መኪና አዎ እኛ እንፈልገው እሱ ነው እኛ እንጂ እኛ ለሌብነት አይደለም ይሄው እዚህ ጋር እኛ ፀሐይና ብርዱ ዝናብ የሚፈራረቀብን እኮ እኛ ልንሰርቅ ሳይሆን ልንሰራ ነው አዎ ሞተሩ ሲቆርጥ ጉዳት ይኖራል
ምክንያቱም አሁን ስፔሮች ብዙዎች አሁን በሞተር ነው የሚሰሩ ምክንያቱም አንተ ደንበኛ እዚህ ጋር ተቀምጦ በፍጥነት ሊያመጣልህ የሚችለው ሞተር ነው አሁን ለምሳሌ ዝም ብለህ እንኳን እዚህ ላይ ቡልጋሪያ ተቀምጠው እስከ ጎፋ ድረስ ይድልኝ በመኪና ማለት አስበው በዚህ መንገድ በሞተር ከሆነ ግን 20 ደቂቃ 30 ደቂቃ ይቀመጥ ስለዚህ ያ ማለት ተጎጂ ናቸው እነሱ ተጠቃሚም ተጎጂ ነው ማለት ነው መስተዳደሩ ይሄንን ቢያረግልን እና ደስ ይለናል በጣም እና ህጋዊ አርገን ነው እንፈልግ እኛ ምንፈልገው ህጋዊ እንድንሆን ህጋዊ ሆናችሁ መስራት ነው በቃ እኛ ምንም ምንፈልገው ጋሸው አንዷ ለምባራለው ሞተር መሰራው ለገቢ ነው ባለቤቱ ሌላ ነው ማለት ነው እኔ ለገቢ ነው በቃ 100 ብር ለሱ ከፍላለሁ እንደዛም ሆኖ ግን ራሴን ያስተዳደር ሆኖ ከራሴም አልፎ ማንነቴን አውቆ ነው የሰጠኝ እኔ ማንነቴን ለፖሊስ ጣቢያ አስረክቤያለሁ ፖሊስ ጣቢያ አካባቢ ፖሊስ ጣቢያ እኛን ማንነታችን አጣርቶ መታወቂያችን ወስዶ ታርጋችን ወስዶ ሊብሪያችን በሁሉ መዝግቦ እዚህ ጋር እንደዚህ ሲሩ ሲስተካከል ልብስ ለብሳላችሁ ብሎ ሰጠናል ከዛ በኋላ ግና ትናንት ከትናንት ወዲያ የሰማነው ሞተር ይጥፋ ከአዲስ አበባ ውስጥ ማሽከርከር አይችልም አለ እስከ ሰኔ 30 ባለበት ኋላ መጥፋት አለበት አለ ይሄ ሁሉ ሞተር እሱ ማስቆም ከፈለገ መጀመሪያ ካምፓኒውን ማስቆም እንጂ ያ ደሃ ተበድሮ ይገዛለ ቁ ገብቶ ይገዛለ ከናት ካባቱ ያመጣለ በራሱ ብድር ገብቶ ይገዛለ ይሄ ሁሉ ደሃ ገዝቶ ይጥፋ የሚለው እንዴት ነው ይሄ እንዴት ይጠፋል ይሄ ሁሉ ጠፋ ማለት እኮ ይሄ ሁሉ ቀጥታ ስራ ሳይሆን የሚሰራው ቀጥታ ስርቆ ነው እኔም ለራሴ ከዚህ በኋላ ምንም ያስራል ሰር ምንም ያመቻቸው ስራ የለኝም ለምን ይሄ ከሆነ ገና በዚህ ቢያንስ አንድ አመት ሁለት አመት ሰርቼ እኔንም ቤተሰቤንም ቀይራለሁ ወይም ደግሞ በዚህ እስከዚህ አመት ይንታል ብር ብሰራ ከዛ በኋላ ሌላ ስራ ጀምራለሁ ግን ሞተር ይቁም ከተባለ ምንም አይነት ስራ አልሰራም ቀጥታ ያው ብያዝም ታሰራለሁ ደግሞ ብታሰርም ይሻለኛል እዚህ ጋር እዚህ ጋር ወርቄ ዝናብ ከመጣ እዛ ጣቢያ ገብቼ ካለ ቆርቆሮ አለ ቢያንስ እዛ ጋር ብተኛ ይሻለኛል ወደ ስርቆ ነው የሚሄደው ያው ይያዛለሁ ይያዘኝ ህግ ይያዘኝ ሌብነት ስለተስፋፋ ነው የሚለው ገብቶናል ሌባ ሰራተኛ እንዳለ ሁሉ ሌባም አለ ሰራተኛ እንዳለ ሁሉ ሌባም አለ ሌባውን ደግሞ እኛን ማንነታችን አጣርቶ እኛ የኛን ማንነታ መዝግቦ ለዚህ ሰፈር ተጠያቂዎች እናንተ ናችሁ ብሎ ሰፈሩ ማስረከብ አለበት እንጂ እናንተ በአጠቃላይ ሌባ ናችሁና የአዲስ አበባ ሞተር በሙሉ ይግባ ይታሰር ይቁም ከዚህ በኋላ አገልግሎት እንዳይሰጥ የሚለው ከሆነ ዙሮ እኛም እንደ ሌቦች ሌባ መሆናችን አይቀርም ግን አሁኑኑ እናንተ ማንነታችሁን አስረክባችኋል ከዚህ በኋላ በዚህ ሰፈር ላይ የሆነ ነገር ቢከሰት ተጠያቂዎች እናንተ ናችሁ ብሎ ሰፈሩን አስረክበን ሰፈሩን ከተረከብን በኋላ እኛ ደግሞ እዚህ ላይ የሚከሰተውን ነገር ኃላፊነት ወስደን መስራት አለብን ግን ይሄ ሞተር በዚህ ሞተር አንተ አሰራም ሌባ ነው የሚለኝ ከሆነ ስላልሰረቁ ውስጤ ንጹህ ስለሆነ እኔ ነገ እዛ ጋር የሚሆን ሱቅ እዛ ጋር የሚሆን ባንክ ቤት የሚሆን እገባለሁ ሊያመልጥም እችላለሁ ሊያዝም እችላለሁ ብያዝም እስር ቤት ነው እስር ቤት ቦን ደግሞ ይሻለኛል ለምን እዚህ ጋር ብተኛ እዚህ ጋር ተነስ ፖሊስ መጥቶም ተነስ ይለኝ ይችላል እንዴት በዛም ላይ ዝናብ አለ ፀሐይ አለ ግን ፖሊስ ጣቢያ ከገባው ግን ከላይ ቢያንስ ጣራ ስላለው እዛ እንትሩ ላይ ተኝቼ ቦርድ ሰራ እንደ መፍትሄ ኮርስ 3 ለማድረግ እኔ ለራሴ አቅም የለኝም አሁን ሞተር ለራሴ እንደው ማለት ኮርስ 3 ለማድረግ አቅም የለኝም ኮርስ 3 የሚያደርግ ድርጅት ካለኝ እኔ ሞተር አልሰራም ለምን ይሄ ስራ ለኛ ተመሽቶ አይደለም ለመተዳደሪያ ብለን እንጂ ማለት ነው ኮርስ 3 የሚያደርግ ድርጅት ካለኝ እኔ ድርጅቱ ውስጥ ገብቼ ሰራለሁ እንጂ ኮርስ 3 የሚያደርግ ከሆነ ይሄ ሞተር አልሰራም ለምን ይሄ እኛም ወደ ነው አይደለም ጊዜው ያው መተዳደሪያ ብለን ያዝነው እንጂ በየን ለዘላቂነት አይደለም ያዝነው ስለዚህ ኮርሎት እንዳለ ሆኖ ማነታችንና የሞተሩ ማነት አስረከበለ ፖሊስ ጣቢያ ለካይ ፖሊስ ጣቢያ ሰፈሩን ይሄን ተጠያቂነት እናንተ ተወስዳላችሁ ብለው ሐላፊነቱን ተወስዳላችሁ ብለው ጠይቀውን ተጠይቀን ምላሽ ሰጠን አካባቢውን በጥንቃቄ ይዘን እንስራ ሌባውን በጋራ እንያዝነው እሺ አለም ሰገድ አንቺ ይባላለሁ ሞተረኛ ነኝ እኔ መጀመሪያ ከምንጩ ነው መድረቅ ያለበት ይሄ ሐሳብ አለ ማለት አንድ ሀገር ፌደራላይ ነው ብለን እናስብ ከሆነ አዲስ አበባ ለሁሉም መጨረሻ ላይ ባጀት የሚሰጠው ፌደራል መንግስት ነው። ፌደራል መንግስት ያልመረው ክልል ደግሞ ከየት ነው? እንዴት ማን ነው ሁሉም በየት ተነሳ? የራሱ ህግ ካለው ችግር ነው። ይሄንንም ለ ከምን ተነስቼ ነው ደቡብ የራሱን እያስተዳደረ ታርጋ እየሰጠ ነው። ኦሮሚያ ደግሞ በራሱ እየተነሳ ታርጋ እየሰጠ ነው። አማራ ደግሞ በራሱ እየተነሳ ታርጋ እየሰጠ ከሆነ ይሄ ትክክለኛ ከየር መጀመሪያ የተፈትሽዋል? ምክንያቱም እያንዳንዱ ነገር እኮ ራሱን ይቻለ አካሄድና ይለታል ይሄንንም ደግሞ ሳናይ ሁሉ ነገር መንግስት ማለት ነው የራስ የሆነ ነገር ሊኖር ይገባል ወይ ደግሞ የራስ ስራ አሰራር ሊኖር ይገባል እኔ አሁን እንኳን አራት አመት ነው ገና ዘንድሮ አራተኛ ነው መተዳደሪያ ነው ሙሉ መተዳደሪያ ነው ምንድነው ቢቆም የሚያመጣል ችግር ብዙ ችግር አለ እንጂ አንደኛ ነገር እኔ ማስተዳደራቸው ቤተሰቦች አሉ ሁለተኛ ነገር ደግሞ እኔስ ደግሞ ይሄን ተስፋ አድርጌ ተበድሬ የገዛሁት ሞተር ከታንጥቼ ነው መስተዳድሩ ቤተሰብ አለ ስንት ሰው አለ በዚህ የሚተዳደር
ይሄ ሞተር እኮ የለም ማለት እኮ ስንት ሰው እስ ደሞ ይሄ ችግሩን የሚፈታበት መንገድ ነው አንድ ላይ ደሞ ሁሉም ሰው ባንድ ነገር ይጨፈለቀ አይገባ ሌባ ራሱን ይሻለ ህግ ምን የህግ አካል እኮ የሚመጠበቅ ያለበት መጠበቅ አለበት ተደራጅ አንድ ነገር ነው ተደራጅቶ ሰው ችግሩን በራሱ መፍታት ካለበት በራሱ ይፈታል የህግ አካልም ደሞ ካለ የህግ አካል መሄድ ካለበት መሄድ ያለበት ነገር አለ ይሁላ ወጣት መፍቴ ካለ መፍቴ መስጠት ካለባቸው እያንዳንዱ ነገር በጥናት ነው አንድ ሳምንት ተጠንቶ ዘለቂታዊ ነገር ወይ ደሞ ሁሉም በችግሩ ችግሩን የሚፈታበት ነገር አለ አይደለም እኔ እንደ መፍቴ አንደኛ ነገር አሁን ባለበት የክልል የሚሰጠው ፌደራሉ መንግስት ሄዶ ማስቆም አለበት እነዚህ ደሞ አናካ ኢትዮጵያ አዲስ አበባ ውስጥ ያሉት ደሞ ወጣቶች ከየትም ክልል መጥተውም እዚህ ጋር ከአዲስ አበባ ልጅ ጋር ተቆናይቶ እየሰራለ እርግጠኛ ነኝ 100% ሞተረኛ ቢኖር 100%ቱም ጣጣተኛ አይደለም ወይ ሌባ አይደለም 10%ቱ 25%ቱ ሊሆን ይችላል እኮ ደሞ እነዚህ ልጆችን ጋይድ ማድረግ ካለበት ያካባቢ ኮሚኒቲ ፖሊስ መጥቶ መዝግቦ እዚህ ቦታ ላይ ነው መሰሉት አው ለነሱ ውቅና መስጠት ካለበት ውቅና ሰጥቶ እነዚህ ሰዎች ተደራጅተው ችግራቸውን በራሳቸው ወንጀለኛውን በራሳቸው ያወጡ መፍቴ መገኘት ካለበት መፍቴ ይገኛል እንጂ እንዴት አበጠቅላላ ይሄን ለህዝብ ችግሩ ስከቱ እኛ ስራ እንፈጥራለን ስራ እንትንላለን ብለን ያሰብን ይሄን ለህብረተሰብ መንጃ ፍቃድ አውጥቶ ችግሮቹን ያለውን ችግር ለመፍታት ያለውን ችግር ከችግሩ ለመውጣት ይያለ በርግጠኝነት ይሄው ለወጣት ችግር ስራ ቢፈታ ምን እንደሚፈጠርበት እንግዲህ ማየት እኔ መጀመሪያ ምንጮቹን ማድረግ ነው ምንጮቹ ከየት ነው ነው ሞተር እኮ ካምፓኒ ሊያስመጣ ይችላል መብቱ እነዛ ሰዎች እኮ ችግር የለባቸው ምግባት ከፍለው ግብር ከፍለው ነው የሚያስመጡት ግን ሲሰጥ እንዴት ነው ፌደራሉ መንግስት እኮ ክልሉን የሚያዘው ለክልል እኮ ባጀት የሚመደበው ፌደራል መንግስት አይደል እንዴ ስለዚህ እነዛን ፌደራላዊ መንግስቶች አዲስ አበባ መታወቂያ ማን ነው ታርጋ እንደከለከለ አሁን እንደ ታክሲ ታርጋ ከልክለዋል እንደ አዎ አዲስ አበባ ከልክለዋል ለዛ ቆኑ ከክልል የሚያመጡት አይደል አንደኛ ነገር ደግሞ ሁለት ታርጋ የነበረ ታርጋ አንድ ታርጋ ሆነ ይሄ እንዴት ነው ይህንን ራሱ መቅረብ መቻል ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን